በኃይል ስልጣን የተቆናጠጠውን የብልጽግና ቡድን በመቃወም በአሜሪካ ሚኒያፖሊስ ህዝባዊ አምፅ ተካሂደ ሰልፈኞቹ አምባገነናዊ ቡድን በህዝብ ላይ እያድረስ ያለውን ግድያ እንዲያቆምና ሀገርና ህዝብን በማውደም የሚራዘም የስልጣን ዘመን የለም ሲሉም ድምጻቸውን አሰምተዋል ዊን ታዘላለም ራሱን ብልጽግና ብሎ የሚጠራው አምባገነናዊ ቡድን ላለፉት ሁለት ዓመታት ዘርፈ ብዙ ለውጦችን አስመዘግባለሁ በማለት የቃላት ጋጋታም በመደርደር ሕዝቡን ሲያደናበር ቆይቷል ለዚህ ማሳያም በተለያዩ ሀገሪቱ አካባቢዎች ታይቶ በማይታወቅ መልኩ ዜጎች በማንነታቸው ምክንያት ተፈናቅለውና ተገድለዋል በፖለቲካ አመለካክታቸው የተነሳም ብዙዎች ለስር ተዳርገዋል ይህን ተከትሎም በሀገር ውስጥና በሀገር ውጭ የሚገኙ ኢትዮጵያውያን ከፍተኛ የተቃውሞ ድምፃቸውን እያሰሙ ይገኛሉ ከነዚህም የአሜሪካ ግዛት በሆነችው ሚኒያፖሊስ ከተማ አምባገነናዊ ቡድን በኦሮሞ ሴቶችና ህጻናት እያደረሰ ያለው ጥቃት ይቁም የአሜሪካ መንግስት ለአምባገነናዊ ቡድን እያደረገ ያለው ድጋፍ እንዲያቆም ሲሉም ድምጻቸውን አሰምተዋል እኛ የፍቅር ህዝቦች ነን የኦሮሞ ልዩ ኃይል በዜጎች ላይ ያደረስ ያለውን ግድያ ና ዘርፊያ በአስቸኳይ እንዲያቆም ያሉት ሰልፈኞቹ ሀገርንና ህዝብን በማውደም የምታራዝሙት የስልጣን ዘመን የለም ሲሉም ተናግረዋል የኢትዮጵያ ጊዜ የታሰሩት ንጹሐን ዜጎች እስካልተፈቱ ብሎም አምባገነናዊ ቡድን ከስልጣን እስካልወረደ ድረስ ድምፃችንን ማሰማታችን እንቀጥላለን ሲሉም ገልጸዋል ሰልፈኞቹ ውድመን ውድመን